بسم الله، الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله. أما بعد، أحييكم بتحية الإسلام من خالد ألا وهي. السلام عليكم ورحمة الله تعالى وبركاته. كبراتنا كبران ودي دكتور زين يوتيوب أبالو تشاتشين እንዲሁም የዘዋ ሰይድ አባሎች እንዴት ናችሁ? እንደምን ከረማችኋል? አልሐምዱሊላህ፣ እኛ ጋር ሁሉ ሰላም፣ ሁሉ አማን፣ ፈሊላህ ይልሐም። ዛሬ እንሻአላህ ለእናንተ አንድ ቆንጆ ፕሮግራም ይዘንላችሁ መጥተናል። ይህ ፕሮግራም እንግዲህ በእስትግፋር ዙሪያ ነው። እስትግፋር ምናልባት ከጎናችን በቀላሉ የምንፈጽመው ብዙ ችግሮችን ከስራችን የሚያስወግድ ነጻ የሚያደርገን ሰላም እንዲሰማን የሚያደርግ ከአላህ ጋር ያለንን አላቃ ሊጨምር የሚችል ግን የዘነጋ ነው ትልቅ የሆነ ጉዳይ ነው ለእናንሳ ያሰብነው ዛሬ እንሻአላህ። እንግዲህ ያው በዛሬው ርዕሳችን ላይ ብዙ ሙሲባዎች በውስጣችን አሉ። ችግር አለ፣ የልጅ ማጣት አለ፣ የርዚቅ አለመደበር አለ፣ እንዲሁም ደግሞ የቤተሰብ ንጭንጭና ሰላም አለመኖር አለ፣ የውስጥ ራሳችን ጭንቀት አለ፣ የእውቀት የአቅል ማነስ አለ፣ የሰውነት መድከም ሊኖር ሁሉ ይችላል። እነዚህን ሁሉ መፍትሄ ሊያደርግላቸው የሚችል ጉዳይ ነው ዛሬ ላይ የምነግራችሁ እንሻአላ። ፕራክቲካሊ አንድ በተግባር የሚሰራ ግሩም የሆነ ለእናንተ አንድ ፕሮግራም አለ። እሱን ከመስራቴ በፊት ግን መጀመሪያ ስለ እስትግፋር አንዳንድ ቃላቶችን ማለት ፈለግኩ እንሻአላ። እስትግፋር ኢዛ አሳበከ ልገም፣ ሙሲባና ችግር ጭንቀት ባገኘህ ሰዓት ላይ ወይም ደግሞ ልብህ በጠበበበት ሰዓት ላይ ለይሰ አጅመሉ ሚን ዚክሪላህ፣ ከአላሁ ስብሓነሁ ወተዓላን ከማወደስ የበለጠ አላህን ከማስታወስ የበለጠ ትልቅ የሆነ ውበትና ጸጋ የለም ይላሉ። እናም ዛሬ ላይ ረሱሉላህ ሰለምም በቀን ከሰባ እስከ መቶ ድረስ እስትግፋር ያደርጉ ነበር ለራሳቸው ማለት ነው። እና በእኛ ላይ ደግሞ ስታዩት በቃም በጣም ከባድ ነው እስትግፋር። ኢማሙ ሐሰን አልበስሪ ረሂመሁላህ እሳቸው አንድ ጊዜ መስጂድ ውስጥ በተቀመጡበት ሰዓት ላይ ደረሶች በተቀመጡበት ሰዓት ላይ ሶስት አራት አይነት ጥያቄዎች ተጠየቁ ይላሉ። አንዱ መጥቶ ርዚቄ ሊደበርልኝ አልቻለም አላቸው። እስትግፋር አብዛ ፈአክሰር እስትግፋር አሉት፣ እስትግፋርን አብዛ አሉት። መጣና ደግሞ እኔ ልጅ መውለድ አልቻልኩም መሀን የሆንኩ መሰለኝ የሚል ስሜት ውስጥ ነገራቸው ይላሉ። እስትግፋር አብዛ አሉት። አገራችን ላይ ዝናብ በዛ ድርቅ ተንሰራፋ አላቸው አንዱ መጥቶ። እስትግፋር አብዛ አላቸው። እነዚህ ከጎናቸው ይህን ጉዳይ ሁሉ የሚታዘቡት ደረሶቻቸው አንድ መልእክት አስተላልፉላቸው። ያ ኢማም የተለያየ በሽታ ያላቸው ሰዎች እንዴት አንድ አይነት መድኃኒትን ትሰጣላችሁ ብለው ሲጠይቋቸው እኔ አይደለሁም አላህ ስብሃነ ወተዓላ በሱረቱ ኑህ ላይ ፈቁልቱ እስተግፊሩ ረበኩም ኢነሁ ካነ ገፋራ። እስትግፋር ማድረግ መጀመሪያ መሀርታ አለው፣ ከዛ በመድረስ ከመቀጠል ደግሞ ዩርሲል ሰማአ አለይኩም ሚድራራ፣ ሰማይ እኮ አላህ ተከታታይ የሆነችን ዝናብ ያዘንብላችኋል። ወይም ዲድኩም ማለት ወይ ዚድኩም ነው ይላሉ። ወይም ዲድኩም ቢአምዋሊን፣ አላህ እኮ በገንዘብ ደግሞ በጣም ገንዘቦችን እንዲበዙ ያደርግላችኋል፣ እንዲበረክትላችሁ ገንዘባችሁ ያደርግላችኋል፣ ሀብታም ትሆናላችሁ። ወይም ዲድኩም ቢአምዋሊ ወበኒን አለ አላህ ሱብሃነሁ ወተዓላ፣ ልጆችም እንዲኖሯችሁ። እስትግፋር ማለት ሶስቱም መልሶች ናቸው ማለት ነው። ግን ብዙ ጊዜ ሰዎች አንድ በጨነቃቸው ሰዓት ላይ ወይ ልጅ ባስጡበት ወይ ርዚቅ ባጡበት ሰዓት ላይ እስትግፋርን ለርዚቅ ብቻ አስበው እስትግፋር ያደርጋሉ። ከዛም ልክ አላህ ርዚቁን ባመጣበት ሰዓት ላይ ወይም ደግሞ በገንዘቦች በተንበሻበሹ ሰዓት ላይ ያ እስትግፋር ይቆማል። ልጅ ያጣ ሰው ልጅ አላህ ሲሰጠው ያ እስትግፋር ይቆማል። እንዲህ አይነት ከሆነ ግን ከባድ ነው ሊሆን የሚችለው። ሁልጊዜም ከአላህ ግን ያለን አላቃ በጣም ግንኙነታችን የሰፋ ሊሆን ይችላል። አንድ ቆንጆ መልእክት ስለ እስትግፋር ላስተላልፉላችሁ። ኢማሙ አህመድ እንደምታውቁት ኢማሙ አህመድ ትልቅ ኢማም ናቸው። ይህ ኢማም አንድ ትልቅ ገጠመኝ አላቸው። ኢማሙ አህመድ አንድ ጊዜ ኸረጀ የውሙ ሚን አልአያም፣ ከእለታት አንድ ቀን ወደ ጉዞ ሙሳፊረን ኢለል በለድ፣ ወደ ሆነ ሀገር ጉዞ ማድረግ ፈለጉና ከሀገር ወደ ሀገር መንቀሳቀስ ጀመሩ። ከዛም በኋላ ፈሐላ አለይህ ሌይል ሄዱ። ተጉዞ የሆነች ሀገር ላይ ከደረሱ በኋላ ጨለማው ያው ደረሰባቸው፣ ማደር ይጠበቅባቸው ነበረ። ወሽደደ ዘላም፣ ጨለማው በጣም አለቅጥ በረታባቸው። እንዲሁም ደግሞ ወላ ያዕሪፍሁ አሐዱን፣ አንድም የሚያውቃቸው ሰው አልነበረም። ሚን አህል ልበለድ ፊ ቀርያ፣ እዛች ከተማ ውስጥ ላይ እሳቸውን የሚያውቅ የለም። ኢማሙ አህመድ እኛ አለም ያውቃቸዋል በዚህ ሰዓት ላይ። በዛ ሰዓት ላይ ይሄ ሶሻል ሚዲያ ዋትሳፕ፣ ፌስቡክ፣ ኢሞ፣ ቴሌግራም የምትሉት ቢኖር አለም ነበር የሚያውቃቸው። በዛ ሰዓት ሰው ግን የደረሱባት ከተማ ውስጥ ላይ ግን ማንም የሚያውቃቸው ሰው አልነበረም። ወስተደል በርድ፣ በዛ ሰዓት ደግሞ ጨለማውም ብርዱም በጣም በረታባቸው። ወስተደል በርዱ አለይህ ፊ ሌይል ይላሉና ፈርአሁ ኢማሙ አህመድ መስጂደን ሰጊረን፣ በጣም ደቆስ ያለች የሆነች መስጂድ፣ አነስ ያለች መስጂድን በርቀት ይመለከቱና ኢማሙ አህመድ
ወደዛ ፈደኸለ አልኢማም ፊል መስጂድ ወሰላ ፊህ ሰገዱና እዛች መስጂድ ላይ አረፋሉና አራድ አየና መተኛትን ፈልገው ጋደም ማለት ጀመሩ። ፈደኸለ አለይህ አልሐሪስ ዘበኛው መጣና ከሳቸው ጋር ያ ረጁል ማዛ ተስና አላቸው። አንተ ሰው የምን እያደረክ ነው ብሎ ኮስተር ባለ ኃይለ ቃል መናገር ጀመረ። ቃለ አና ማሉት አይ ልተኛ ፈልጌ ነው አሉት። ከዛም ለይሰ ቢመካኒ ነው አላቸው ኮስተር ብሎ። አሁንም ይህ እኮ የመኝታ ቦታ አይደለም ተነስ አላቸው። ወለም ያሪፍ ኢማሙ አህመድ ኢማሙ አህመድን አላወቃቸውም። ወለም ይኽቢርሁ አና ኢማሙ አህመድ እሳቸውም እኔ ኢማሙ አህመድ ነኝ ብሎ መናገርን አልፈልጉም። ቢናገር ይህን ስማቸውን ለው ቃለ ለህ ስሙ ኢማሙ አህመድ መሆኑን ቢናገሩ ለሰማሐ ለህ ይቅር ብሎ እንደውም በአክብሮት ያስተናግዳቸው ነበረ። እሳቸውም በስማቸው መብቃቃትን አልፈለጉም። ምናልባት አንድ ዝና ያለው ሰው በዚህ ዘመን የማይሆን ቦታና ጭንቅ ውስጥ ገብቶ የሆነ ችግር ቢገጥመው እኔ እኮ እያለ ምናልባት ያልሰራውን ሁሉ ሊያወራ ይችላል። እሳቸው ግን በስማቸው መብቃቃትን አልፈለጉም። በዛች ሰዓት የመጣችውን ችግር መቋቋምን የፈለጉትና እኽሩጅ ሚነል መስጂድ አላቸው። ከዚህ መስጂድ ውጣ ብሎ እንትን አላቸውና እሺ ብለው ወጡ። ወጣሉና ትንሽ ደግሞ ፈናመል ኢማሙ ፊ አተበቲል ባብ በሩ አካባቢ ጠጋ ብለው ወደ በረንዳዋ ስርጡ አካባቢ ላይ አሁንም ጋደም አሉ። ፈረጃ አሁንም ተመልሶ መጣና መረተን ኡኽራ አልሐሪስ ይህ ዘበኛ ሁለተኛ መጣና ደግሞ ሀታ ዒንደል መስጂድ መምኖ አላቸው። ምንድን ነው የምትሰራው? አሁንስ መስጂድም ቢሆን ሀበሩም ቢሆን የተከለከለ ነው። እኽሮጅ አላቸውና ፈጀረሁ ጀረን ወረማሁ ይላል የጎተተ እያብስ ቋቋል ወሩሩ ከአጥር ግቢ ውጭ ጣላቸው ይላሉና እዛም ብሩዱ እያንቀጠቀጣቸው ተቀመጡ። በጣም ሙሲባ ያለበት ሀል ውስጥ ሆኑ። በሰዓቱ ላይ በጭንቀት ውስጥ ሆኑ። ማታቁት ሀገር ላይ ያስቡት ጨለማ ነው፣ ብርድ ነው፣ ብዙ አስቸጋሪ ጉዳዮች አሉትና እዛ በረንዳ ውስጥ ስትጣሉ በዛ ሰዓት ላይ ረአሁ አልኸባዝ አንድ ዳቦ አጋጋሪ በአጋጣሚ እያለፈ ያገኛቸዋል። ከዛ በኋላ ሁኔታቸው ሀላቸው አሳዝኖት ስለነበረ ብቻ ሰውዬ ከኔ ጋር ጥሩ ማረፍ ያለ ማረፍ ከቻልኩ ልወስድ እችላለሁ አላቸው። ደስ ይለኛል ብለው በደስታ ይህን ዳቦ ጋጋሪ ቤት ውስጥ አብረው ገቡ ማለት ነው። ከገቡ በኋላ ቁጭ አርጋቸውና ካሳረፋቸው በኋላ ዳቦ ያወጣል። ያ ዳቦ ከኦቭኑ እያወጣ ዳቦውን ሲያወጣ ኦቭኑ ላይ ወይም ሲከት ወይም አንዲት ዳቦ መርጦ ሲያወጣ ወይም ደግሞ ሚክሰሩ ላይ ይሄ ዳቦ ማብኪያው ላይ በሚንቀሳቀስበት ሰዓት ላይ አስተግፍሩላህ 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 በእስትግፋር የተሞላ ነው ሀያቱ። አስተግፍሩላህ ይላል። አሁን እያንዳንድ ኢች ሙመንቴሽን ላይ አላህን በማስታወስ ነው ይሄ ሰውዬ እስትግፋር ያበዛል። ከዛም በኋላ በአጽንኦት ተመለከቱት፣ ገረማቸው፣ ተአጀቡ። ኢማም አህመድ አንድ ጥያቄ ለዚህ ወጣት መጠየቅ እንፈለጉ። ሙንዙ መታ አንተ አለ ሀዚህ ልሓል አሉት። አንተ በዚህ አይነት ሀል ውስጥ ምን ያህል ጊዜ ሆነ አሉት። በስትግፋር ሁኔታ ማለት ነው። የአላህ ሙንዙ ዘማኑን ጠዊል በጣም ብዙ አመታትን አሳልፍ ያለው ሲል ገለጸላቸው። ከዛ በኋላ ሀል ወጀድተ ተመረትሃ የእስትግፋርን ተመራ ወይም ፍሬውን አግኝተሃል፣ እነቲጃ ሪዛልቱ ምንድን አግኝተበታል ብለው በጣም አጥብቆ ይጠይቁታል። ከዛ እሱም አንድ መለሰላቸው፣ ለም አድዑ ረቢ ጌታዬን እኮ ለምኛው አላቅም፣ ዱአአን ዋሂደን የአንድን ዱዓ ሲቀር እንጂ ለም አድዑ ረቢ ጌታዬን ከለመን ዱዓይን ዱዓ አድርጌ አላቅም፣ ኢለስታጃበ ላሁ ሊ አላህ ዱዓይን የተቀበለኝ ቢሆን እንጂ ምንም ዱዓ አድርጌ አላቅም፣ ኢላ ዱአአን ዋሂደን አላቸው። አንድን ዱዓ ሲቀር ሁሉንም ዱዓይን በሙሉ ሁሌንም ችግሬን በሙሉ ለአላህ ነግሬው ሁሉም ብሶቴን ሰምቶልኝ መልስ መልሶልኛል፣ ወይ ሀጃይ በሙሉ ተፈጽሞልኛል። ነገር ግን ኢላ ዱዓን ዋሂደን አንድ ዱዓ ሲቀር ሲል መለሰላቸው። እሳቸው ወመሀዚህ ዱዓ ይቺ እምቢ ያለች ዱዓ ምንድናት ብለው ጠየቁት። ተአምሩ እዚህ ጋር ይጀምራል። ከዛም ምን አላቸው? ሱብሓነ አልመሊክ አልቁዱስ ለአላህ የማይቸግረው ጌታ አንድ ግሩም መልስ መለሰላቸው። እሱም ምንድነው የመለሰላቸው? ዳዓውቱ ረቢ ጌታዬን ስማጸነው ነበረ። አንዩሪየኒ ኢማሙ አሕመድ ኢማሙ አሕመድን በአይኔ እንዳያሳየኝ ሁልጊዜ ማጸን ነበረ። ይሄን ዱዓ ብቻ አላህ ስብሓነ ወተዓላ አልተቀበለኝም አላቸው። እሳቸው እኮ ኢማሙ አሕመድ ናቸው። ያ አላህ በጣም ተገረሙና ወላሂ አና ኢማሙ አሕመድ እኔ እኮ ኢማሙ አሕመድ ነኝ
قد جرني الله جرا الله يغتتن ود انت يا متاني لانت حاجا ما سمولا سيلين كذا مصيبه وسط ادرغو زاري ود انت لا امطتونيال بلو اذا لاي فكرهاچون ياو انغدي مغلالز جمرو فلاغوتنا اغني بزي مدر عند دعاء قرطت دعاء هون يدرسل له سو نو انغدي يا امام احمدن تاريخنا قالن تلقو نغرا هون هي هي سو زي كله درجه يدرسو يا انداندو شجروچنا مصيباچو يتفتولت باستغفار نو استغفار مالتكو اني ونجلنياني اللهم اغفر لي الله هو مارين مهرتن متيق استغفار قلال زدي نو ان شاء الله يا انداند انقسقاسياچن باستغفار يتمولان هون استغفر الله استغفر الله استغفر الله يا انداند حالاچن انقسقاسياچن بميغر مونيتا استغفار ميون ذكر ብዙ ጊዜ ናይ ጠይቅም ወዱ ማድረግ አይጠበቅብህም ምናልባት የሆነ ሰጃዳ ላይ መቆም አይጠበቅብህም መንገር ላይ ይሄድክ ኪችን ቤት ውስጥ መጥበክ ውስጥ እየሰራሽ የትኛው መሃል ላይ ሆነን እስትግፋርና ዱዓ ማድረግ እንችላለን ኢንሻአላህ እንግዲህ ይሄንና ይሄን መሰል ፕሮግራሞች በአላህ ፍቃድ ወደ እናንተ ይደርሱላችኋል ማለት ነው የእስትግፋርንም ደግሞ በተግባር የሚታየውን እንግዲህ ፕሮግራም እሱንም አጋብዛችኋለሁ በያላችሁበት ሰላማችሁን ያብዛልኝ ዶክተር ዘይነ ዩቲዩብ ነው መልካም ቆይታ መልካም ፕሮግራም وإلى لقاء آخر والسلام عليكم ورحمة الله تعالى وبركاته زاري إن شاء الله ودنا أنت عندك أنجو أستمرتنا وإذن الله شيء متانا رئيساتنا الاستغفارنا الله نمهار تسلم تأييكنا بوستو بتعم كنجونا أستماري يهونا كسار لبت كنجو تاريخ لبت كزام بمكتل دقمو استغفار لاي من عينت باستغفار من ناقين ياتشو تكموش ፈዋኢዶች ምንድናቸው የሚሉት ጉዳዮች ደግሞ በሚገርም ሁኔታ ከችግራችን ካለንበት ጭንቀት የሚያወጣን የሆነ እስትግፋር አንዳንድ ጉዳዮችን ትሩፋቶችን እንነጋገራለን ከዛም በመቀጠል ደግሞ በተግባር እነዚህ ያስቀመጥኳቸው ቃዎች ላይ ደግሞ በእስትግፋር እንዴት አርገን ልባችን እንደሚደነድና ከዛ ከእስትግፋር ባበዛንበት ሰዓት ደግሞ ልባችን በወንጀል የተበላሸው ሰውነታችን አሁን ደግሞ ሰላማዊ እንዴት መሆን ይችላል እንዴት መጽዳት ይችላል እንዴት እንደ አዲስ ሰው መخلق እንችላለን የሚሉት ጉዳዮች ደግሞ ምን አይበት በተግባር ይሆናል ማለት ነው ዶክተር ዘይነ ዩቲዩብ እናንተው ነው መልካም ቆይታ ሆነላችሁ ቢስሚላ ያው እንግዲህ ዛሬ ማሳያችሁ ነማዚጁ ወይም እንደ ተምሳሌ ታርገን የወሰድነው ነገር ምንድነው ሰዎች ወንጀል በሚሰሩበት ሰዓት ባንዴ ሰውነታቸው አይበላሽም ባንዴም ደግሞ አላህን አያምጹም በሂደት ነው ለውጦች የሚመጡትና በጋጣሚ ሰውየው አንድ ወንጀል ሲሰራ በስግፋር ማጽዳት ካልቻረ አላህ Subhanahu ወተዓላ በሱረቱል ሙጠፊፍ ላይ ያስቀመጠው كلا بل ران على قلوبهم ما كانوا يكسبون امي لي قران ايات الله كلا بل ران ران متلوه قال يلالو እቺ አንድ ነጥብ ትጣላለች ወንጀል ሲሰራ ሰውየው አሁን በስግፋር ካላጸዳው ትንት ይሰፋለች ከዛ መጨረሻ ላይ ሰፍቶ ይደዘደዛል ማለት ነው ወይ ሙሉ ልቡን ይሸፍናል ወይ የሚያጠቁራል ማለት ነው የዛን ምሳሌ ለማሳየት ያህል ኢንሻአላህ በተግባር እዚህ ጋር እንደምታዩት የምትጠቀመው ነገር ልክ ይሄ እንደ ወንጀል አድርገን እንቁጠረው ሙስጣችን ንጹህ ነበር እንደመጀመሪያ ብርጭቆን በል እነዚህ ነገሮች አሁንም በስግፋር ማጽዳት አልቻለም ከለሩ እየተቀየረ ይመጣል አሁንም በዚህ አይነት መልኩ እንዲሁ እየተቀየረ ይመጣል አሁን በስግፋር ማጽዳት ካልቻን ዳግም ያው እንግዲህ ከላ በለራና አለ ቁሉብህም ማካኑ የክሲቡን የሚለውን እንግዲህ መተግበር ይጀምራል ማለት ነው በዚህ አይነት መልኩ ያ ንጹህ የሆነ ውሃ በዚህ አይነት መልኩ ይቀየራል ማለት ነው ከዛም አላህ ብሎልን ወደ ስግፋር ራሳችንን ማምጣት ከቻልን ልክ እንደምታዩት አንድ ስግፋር መቀጠል ይቻላል አስተግፍሩላህ العظيم አስተግፍሩላህ استغفر الله استغفر الله استغفر الله استغفر الله استغفر الله استغفر الله ያው እንግዲህ እንደምታዩት በዚህ አይነት መልኩ እስትግፋር ባበዘን ሰዓት ውስጣችን ላይ ያሉ ወንጀሎች እየታጠቡ በሂደት በዚህ አይነት መልኩ ወደ ምንፈልገው የውሃ ከለር ማምጣት ይችላል ልክ እንደዛ እኛም ያለብንን ወንጀሎች በእስትግፋር እንዲሁ ማጽዳት እንደምንችል ነው ኢንሻአላህ መልእክቱ ባጭሩ ፕራክቲካሊ የሚያስተላልፈው አሁን ኢንሻአላህ ደግሞ ቀሪ ቆይታዎች ይኖሩናል